upwork ላይ ብር ለማግኘት ትፈልጋላችሁ? upwork ላይ ብር ለመስራት ትፈልጋላችሁ? እንግዲያውስ ይሄን ቪዲዮ እስከ መጨረሻው ድረስ በማየት እኔ በቀን ስንት ብር upwork ላይ እንደምሰራ አሳያችኋለሁ ማለት ነው። እናንተም ጠንክራችሁ ለመስራት upwork ላይ በቀን በአንድ ሰዓት $12 በኤዲቲንግ ይሆናል፣ በትራንስሌት ይሆናል፣ በተለያዩ ስራ ዘርፎች ልታገኛላችሁ። ፒስ ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቃና አታች ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ የምንመለከተው upwork ነው። upwork ፌቨር ኦንላይን ስራዎችን፣ ፍሪላንሲንግ እንዲሁም አንዳንድ ዌብሳይቶች አሉ እንደ ብሎገርን እነሱን የከፈተ እንመለከታለን ብያችሁ ነበረ። ዛሬ ኮርስ ልሰጣችሁ መጥቻለሁ። ስለ upwork የኦንላይን ስራ ኮርስ ነው። ይህንንም ደግሞ upwork የኦንላይን ስራ ኮርስ ቲሸርት ሊሆን ይችላል ሆነ ነገሮች ያስተዋውቀን እንሰራለን። ይህንን upwork የሚባለውን ዌብሳይት በጣም ብዙ ኢትዮጵያውያን ብዙ ዓለም ሀገራት እየሰሩበት የሚገኙ ዌብሳይት ነው። ይህንን upwork ለመሆኑ ምንድነው የሚለውን ነገር በዛሬ ቪዲዮ በዝርዝር እንመለከታለን። እሺ አሁን ስለ upwork ኮርስ እሰጣችኋለሁ ማለት ነው። እንደተለመደው አሁን ወደ ክሮም ብራውዘር ዌብሳይቷን አሳያችኋለሁ ማለት ነው። ወደ ክሮም ብራውዘር እንሄዳለን። እንደምትመለከቱኝ ወደ አሁን ክሮም ብራውዘር ገብቻለሁ። ከገባው በኋላ ምን እላለሁ እዚህ ጋር ሰርች በተኑ ላይ ትሄዱና upwork ትላላችሁ። upwork ያንዳንዱን እንመለከታለን። upwork ብላችሁ ትጽፋላችሁ። እዚህ ጋር upwork ጆብ ቢግነ upwork ብላችሁ ትጽፉ እንደዚህ ይመጣላችኋል። ከዛ ሰርች እናደርጋለን። ሰርች ካደረግን በኋላ እንደምትመለከቱ እንደዚህ ከመጣላችሁ በኋላ ወደ ዲስክቶፕ ሳይት ሲንቲክ ማድረጋችሁና ትርሱ ወደ ዲስክቶፕ ሳይት ቀይሩት ማለት ነው። ከዛ upwork መጣልን እንደምትመለከቱት እሺን አሁን እኔ ሎጊን አድርጋለሁ አለኝ ራሴ upwork ማለት ነው። አሁን ለእናንተ ኮርስ ልሰጣችሁ ነው የመጣው ስለ upwork። እያንዳንዱን upwork ምንድነው፣ upwork ምን ይመስላል፣ ፌቨር ምን ይመስላል፣ ያንዳንዶችን የንግድ ዘርፍ ኦንላይን ብር የምታገኙባቸውን ዘዴዎችን ማሳያችሁናል። እናንተ እስከ መጨረሻ ድረስ ከኔ ጋር አብራችሁኝ ቆዩ። ፒስ። አሁን ሰርች ያደረገ ነው እየገባ ነው ማለት ነው። እንደምትመለከቱት እየገባ ይገኛል። ገባ። ምን ይላል? how work should work ይላል። forget user can have ይላል። big the people right in the list here ይላል። you use the work game in free ይላል። using the nose join registers browser ይላል። post the job and top Thailand ይላል። እንደምትመለከቱት እያንዳንዱን ስቴፕ ባይ ስቴፕ ሴል ማርኬቲንግ ክሬቲቭ ይላል። ኤል ሰርቪስ ትራንስሌት ያደረጋችሁ ይሆናል። የተለያዩ ነገሮችን ያደረጋችሁ ይሆናል። ቲሸርት ጽሁፍ እየጻፋችሁ ይሆናል። የተለያዩ ነገሮችን ያደረጋችሁ እዚህ ጋር ብር የምታገኙበት ዌብሳይት ነው። እስኪ ጌት ስታርት እንለው። ቀጣይ ደግሞ አካውንት የጽሁፍ እየጻፋችሁ ብያችሁ ነበረ። እያንዳንዱን እንግል ያሳያችኋል። ፎቶ ምስል እየሳላችሁ ቆንጆ ፎቶዎችን ልምድ ያላችሁ ካላችሁ የተለያዩ ኦንላይን ስራዎችን ምናምን አሁን ፍሪላንሲንግ አይ ሳይለንት ሄር ፍሪላንሲንግ እንለዋለን። እዚህ ጋር እኔ በፍሪላንሲንግ ነው የፈለኩት። ከዛ እዚህ ጋር ፈረስኔም ኢሜል ኢትዮጵያን ይላል። እኔ እንደምትመለከቱ ኢትዮጵያ ነው ያለሁት። አክሴፕት ኦል እለዋለሁ ማለት ነው። አሁን እኔ ገብቼ ላሳያችሁ እያንዳንዱን። አሁን ጎግል እዚህ ጋር እንጽፋለን። እንደምትመለከቱት ኢሜይልን ሞልቼ ነው ተመለስኩት። ከዛ ይሄን እንትን ይልላችኋል ማለት ነው። ኢሜይል ሞልተናል። እሺ አሁን ኮንት በራሱ ጊዜ ይገባልናል ማለት ነው። እኔ አሁን ዛሬ ቪዲዮ ገባሁት ምንድነው እያንዳንዱን ስቴፕ ባይ ስቴፕ ላስረዳችሁ ነው ማለት ነው። አሁን ኮንቲን ጎግል እንለዋለን ድጋሚ። ኮንቲን ጎግል ስትሉት እንደምትመለከቱት አሁንም ሪዳይሬክቲንግ አድርጎ ነው የሚያስገባችሁ።
አሁንም እነካለን ራሷን ሜል የሞላችሁበትን አሁን ራሱን ትነካላችሁ እዚህ ጋር እኔ ሞልቻለሁ ብዬ ነግራችኋለሁኝ እሺ አሁን እንደምትመለከቱት ቬሪፋይድ ነው እናደርጋለን ማለት ነው እሺ ይገባል እንደምትመለከቱት ስኪል ገብቶልናል ማለት ነው አሁን ይሄ በነገራችን ላይ አካውንት አልከፈትንም ይሄ ይቀረናል ገና ስለዚህ በቀጣይ የከፈትን እንመለከታለን ማለት ነው እያንዳንዱን የከፈትን እንመለከታለን እዚህ ጋር ይሄንን ኦኬ በሉት አሁን ማሳያችሁ እኔ አሁን በምን እንደከፈትኩ ነው አሁን የኔን ላሳያችሁ ነው እዚህ ጋር ትራንስፌር ማለት ነው በእኔ በትራንስሌሽን ነው ያደረኩት ይሄው ጀርመን እንግሊሽ ቪዲዮ ኤዲቲንግ አኒሜሽን ላል አሁን እኔ እንግሊሽ ብል እዚህ ጋር በእንግሊሽ እያንዳንዱን መርጣለሁ ማለት ነው እንደምትመለከቱት እያንዳንዱን አሁን እየመረጥን እንመለከታለን እዚህ ጋር አሁን ማወቅ ያለብን ነገር አንዳንድ ጆብ ማይት ላይክላል ሴቭድ ጆብ ነው የሚለው እዚህ ጋር የናንተን ስራ ወርካችሁን ጆብ ማለት ስራ ነው የናንተን ስራችሁን እዚህ ጋር ስኪላችሁን ያንዳንዱን ታሞላላችሁ ማለት እሺ ማይ ፕሮፋይል እንደምትመለከቱት ፕሮፋይል in the word language is the high and here ስላል ላይክላል in the German protax $75 ማለት ነው እያንዳንዱን ፔመንታችሁን ቬሪፋይ አድርጋችሁ ታስቀምጣላችሁ ማይ ፕሮፋይል ላይ እንደምትመለከቱት ከዚህ በፊት ከፍቼበታለሁ ማይ ፕሮፋይል ይላል ማለት ነው እንደምትመለከቱት አሁን ይሄ የኔ አካውንት ነው ማለት ነው ምን ይላል ታሪክ ኢን አዲስ አበባ ይላል እንደምትመለከቱት ኦንላይን ነው ያለሁት እኔ አሁን ምን ይላል ፋሪስ ሀሰን ይላል ስፔንስ 12 ምናምን ዶላር ነው በአንድ ሰዓት ውስጥ የማገኘው እዚህ ጋር $12 ነው በአንድ ወርክ ሂስትሪ ይላል ስታርቲንግ ሰርች ከሰራውበት ቆይቻለሁ አሁን ስኪል ትራንስሌሽን ይላል ስኪል ትራንስሌሽን ነው ማኔጅ ፕሮዳክቲንግ ይላል ላንጉዌጅ ነው ስራዬ ሪኮርድስ ኢንስትሩመንት ያንዳንዱን ስቴፕ ባይ ስቴፕ ስለኔ እንደዚህ ሰዎች ገብተው ይጎበኝ ይሄን እንደዚህ ማስተካከል ይኖርብናል እሺ አሁን እንደምትመለከቱት ስቴፕ ባይ ስቴፕ ስለቆየው ነው መሰለኝ አሁን እንትን ያለኝ አይደለም የሰራውበት ነው እሺ እንደምትመለከቱት አሁን ጌት ስታርትስ እናስጀምራለን ማለት ነው እሺ እንደምትመለከቱት ኮንታክትስ አሁን እኔ በጣም የቆየው ስለሆነ 9 ልበለው ከሰራው ቆይቼበታለሁ ማለት ነው ተርን ኦን እናደርገዋለን ኦፍ ነበረ ኦን አደረግነው ማለት ነው አሁን በቃ ስራችን አሁን ጀምሬያለሁ ማለት ነው ከሰራው ቆይቼ ነበረ ከዛ ቪው ማይ ፕሮፋይል ይላል ከዛ እንደምትመለከቱት ኦን ተደረገ ማለት ነው ከዚህ በኋላ ስራዬን መቀጠል ጀምሬያለሁ አሁን $12 ሚሊዮን አሳድገዋለሁ ከፈለኩኝ በስንት ሰዓት ውስጥ ምሳሌ ትራንስሌሽን ላንጉዌጅ ሚን ዩኬ ኢን ዘ ኢቲሲ ወርክ ላንጉዌጅ ሉክ ዩናይትድ ስቴትስ ኢን ኪንግደም ይሁን እንደምትመለከቱት አንድ የስራ እድል መጥቶልኝ ነበር የሚላል ትራንስሌሽን ላንጉዌጅ ፓሪስ ማን ዩኬ ትራንስሌት አድርግልኝ ፓሪስ ስቴት ኢዝ ዘ ኪንግደም ይላል እሺ እንደምትመለከቱት ሴቭ እናደርገዋለን እዚህ ጋር አንድ ስራ እድል መጥቶልኝ ነበር አልተጠቀምኩበትም በአንድ ሰዓት $12 የሚሰጥ የስራ እድል መጥቶልኝ ነበር የዛን ሰዓት አልነበርኩም ይሆናል እንደምትመለከቱት አሁን ይሄንን እያንዳንዱን አሁን ያስተካከል ይምናል ኢንተር ሳይን ኢንሴንቲቭ ዲስክሪፕሽን ዩር ዘ ፕሮፌሽናል ስኪል ኤክስፒሪየንስ ኤክስፖርት ዌብዛ ዊዝ አያክስ ኤክስፒሪየንስ ይላል እንደምትመለከቱት ከአያክስም በኩል መጥቶልኝ ነበር ማለት ነው እንደምትመለከቱት ከአያክስም በኩል የኤዲቲንግ የስራ እድል መጥቶልኝ ነበር እሺ ስታርት ሰርች ይላል ሰርች እናደርገዋለን ከዚህ በኋላ የመጣልኝ የስራ እድል ተጠቀምበታለሁ ማለት ነው የሰራውበትም አሳያችኋለሁኝ እሺ እንደምትመለከቱት በአንድ ሰዓት ውስጥ €7 እንደሚባለው ይሄው እንደምትመለከቱት አሁን ደግሞ ማይ ፕሮሲፕል የሚለውን እንመለከታለን ማለት ነው እሺ እዚህ እንገባለን ማይ ጆብ ይላል ማይ ጆብስ
እሺ ወርክ እንደምትመለከቱት የዛሬ ቪዲዮ በዚሁ ጨርሰናል። ማይ ጆብስ ቀጣይ ደግሞ ሙሉ ኮርሱን አካውንት እንዴት ማስተካከል እንዳለባችሁ ትራንስሌት፣ የተለያዩ ኤዲቲንጎች፣ የተለያዩ ፎቶስ ስራ አላችሁ አሳያችኋለሁ ማለት ነው። የዛሬ ቪዲዮ በዚሁ በቃ። በሌላ በምርጥ ቪዲዮ እስከምንገናኝ ድረስ ባይ። ይመስላል እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ ሼር በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ ባይ።